አርስተ ዜና የጌዲዮ ባህላዊ መልካ ምድር በተባበሩት መንግስታት የትምርት የሳይንስ እና የባህል ድርጅት ዩኔስኮ ተመዘገበ። የዘንድሮ የኢሬቻ በዓል በሆራ ፊንፊኔ መስከረም 26 እና በሆራ አርሰዴ ደግሞ በመስከረም 27 እንደሚከበር አባገዳዎችና ሀደ ስንቄዎች ገለጹ። ከውጭ በየመን ለአመታት የዘለቀውን ግጭት ለመፍታት የሰላም ውይይት ለማድረግ በየመን ልዑካን ቡድን ሳውዲ አረቢያ ገባ። ተናስተልን ክብራትና ክብራን ተመልካቾቻችን ይህ የኢትዮጵያ ቴሌቪዥን ነው። የመስከረም 6 2 ሰዓት ዜናዎችን ይዘን ቀርበናል። ከዜናዎቹ ጋር ተስፋዬ ጫኔ ነኝ። ወደ ቀዳሚው ዜና እናልፋለን። የጌዲዮ ባህላዊ መልካ ምድር በተባበሩት መንግስታት ድርጅት የትምህርት የሳይንስና ባህል ድርጅት ዩኔስኮ እውቅና በማግኘት ተመዘገበ። በደቡብ ኢትዮጵያ ክልል ጌዲዮ ዞን የሚገኘው የጌዲዮ ባህላዊ መልካ ምድር በሳውዲ አረቢያ ሪያድ በተካሄደው 45ኛው የተባበሩት መንግስታት የትምህርት የሳይንስና የባህል ድርጅት የዓለም ቅርስ ኮሚቴ የዓለም ቅርስ ሆኖ ተመዝግቧል። ማህሪ ዓለሙ ተጨማሪ ዘገባ አለው። ይህ በደቡብ ኢትዮጵያ ክልል የሚገኝና ጌዲዮን በባህላዊ የመልካ ምድር አቀማመጥ አስተሳስሮ የያዘ ቦታ ነው። አካባቢው ትክል ድንጋይን ጨምሮ በውስጡ ሀገር በቀል ዛፎችንም ያካተተ እንደሆነ ይነገርለታል። አካባቢን መጠበቅና መንከባከብ በጌዲዮ ከትውልድ ትውልድ ሲተላለፍ የቆየ መሆኑም ይነገራል። አካባቢን መጠበቅ እንዲሁ በከንቱ የመጣ ሳይሆን የባሌ ስርዓት ሲወርድ ሲዋረድ ማህበረሰቡን ገንብቶ አስተምሮ የመጣበት አንድ አንኳር የጌዲዮ ሕዝብ ስጦታና ቸርነት የሚገለጥበት ስርዓት ነው የባሌ ስርዓት። ስለ ጌዲዮ ሕዝብ ሲታሰብ ሁሌም ቢሆን ዛፍ መቁረጥን ነውሩ መንከባከብን ደግሞ ልምዶ ያደረገ እንደሆነ ይገለጻል። ስለ ጌዲዮ ስናስብ ከዚህ ሁሉ ባሻገር ለተፈጥሮ ሀብት ያለው ጥበቃ ዛፍ መቁረጥ ነውር ብሎ የሚያምን እንደምታዩት የዚህ ስፍራ ትልቁ አዳራሽ ዛፍ ነው። አካባቢው ለጌዲዮ ብቻ ሳይሆን ለኢትዮጵያም ኩራት መሆኑ ነው የሚገለጸው። ከ6000 በላይ ትክል ድንጋዮች ያሉበት ቱቱፈላ፣ ቱቱቲዲ፣ ሰዴ በጌዲዮ ምድር ይገኛል። ይሄ እንደተባለው ለቱሪስት ኢትዮጵያን ለማወቅ ጌዲዮን ለማወቅ እጅግ ማራኪ የሆኑ የተፈጥሮ ጸጋዎችና ሀብቶች ያሉት አካባቢ ስለሆነ ጌዲዮ እያለ ያለው ይህንን ትሩፋት ኑና ተመልከቱ፣ ተዝናኑበት፣ እዩት፣ ተማሩበት ነው እያለ ያለው። ይህ በአይነቱ ልዩ የሆነው የጌዲዮ ባህላዊ የመልካ ምድር አቀማመጥ ታዲያ ከ2005 ዓ.ም ጀምሮ በዓለም ቅርስነት ለማስመዝገብ እንቅስቃሴ ሲደረግ ቆይቶ በዛሬው ዕለት በሪያድ በተካሄደው 45ኛው የዩኔስኮ የዓለም ቅርስ ኮሚቴ የዓለም ቅርስ ሆኖ ተመዝግቧል። የጌዲዮ ባህላዊ መልካ ምድር በዩኔስኮ መመዝገቡ ኢትዮጵያን የቱሪዝም ፍሰት ለማሳደግና ሀገር በቀል እውቀቶችን ለማስተዋወቅ ከፍተኛ አስተዋጽኦ እንደሚኖረው የቱሪዝም ሚኒስትሯ አምባሳደር ናሲሴ ጫሊ ተናገሩ። መልካ ምድሩ በዩኔስኮ እንዲመዘገብ በርካታ ሂደቶች ማለፉንም ሚኒስትሯ ገልጸዋል። አባዲ ወይና ተጨማሪ ዘገባ አለው። የተባበሩት መንግስታት የትምህርት የሳይንስና የባህል ድርጅት ዩኔስኮ ለጌዲዮ ባህላዊ መልካ ምድር እውቅና ሰጥቷል። በዚህም የጌዲዮ ባህላዊ መልክዓ ምድር ለኢትዮጵያ 10ኛው የሚዳሰስ ቅርስ ሆኖ ተመዝግቧል። በሳውዲ አረቢያ በተካሄደው የዓለም ቅርስ ጉባኤ ላይ የጌዲዮ ባህላዊ መልክዓ ምድር ለአፍሪካ 100ኛ ቅርስ ሆኖ መመዝገቡን ነው የቱሪዝም ሚኒስትሯ አምባሳደር ናንሴ ጫሌ የተናገሩት። ለመላው ኢትዮጵያውያን እንኳን ደስ ያላችሁ፣ እንኳን ደስ ያለን ማለት ፈልጋለሁ። ዛሬ በሳውዲ አረቢያ ዋና ከተማ በሪያድ በተካሄደው 45ኛው የዓለም ቅርስ ጉባኤ ላይ የሀገራችን የጌዲዮ ባህላዊ መልክዓ ምድር የኢትዮጵያ የሚዳሰስ 10ኛ የዓለም ቅርስ ሆኖ ተመዝግቧል። ይህ ምዝገባ ለኢትዮጵያ 10ኛ፣ ለአፍሪካ ደግሞ 100ኛ የዓለም ቅርስ ሆኖ ተመዝግቧል። ይህን ልዩ የሚያደርገው እንግዲህ ሀገራችን የኮንሶን ባህላዊ መልክዓ ምድር ካስመዘገበች በኋላ ከ12 ዓመት በኋላ የተደረገ ምዝገባ መሆኑ ነው።
መልካ ምድሩ በውስጡ ከ6000 በላይ ትክል ድንጋዮችን የያዘ ሲሆን ለጥናትና ምርምር አድራጊዎች እንዲሁም የጎብኚዎችን ቀልብ የሚስብ ገጽታን የተላበሰ ነው። መልካ ምድሩ በዩኔስኮ እንዲመዘገብም በርካታ ሂደቶችን ማለፉ ሚኒስትሩ አገልጸዋል። እንደሚታወቀው የዓለም ቅርስ ምዝገባ በጣም ብዙ ስራ የሚጠይቅ በጣም ብዙ አካላትን የሚያሳትፍ ስራ ነው። በዚህ ምክንያት እንግዲህ የጌዲዮ ባህላዊ መልካ ምድር በዩኔስኮ ቴንታቲቭ ሊስት ውስጥ ከተመዘገበ ከ2020 ጀምሮ የተለያዩ ስራዎች ተከናውነዋል። ከዚህም ስራ እንግዲህ የቅርስ ፋይል ማዘጋጀቱን የቅርስ ጥበቃ ባለስልጣን በበላይነት መርቶ የተለያዩ ባለድርሻ አካላትም ተሳትፈውበት የቅርስ ፋይሉን የማደራጀት ስራ ተሰርቷል። ከዛም በማስቀጠል እንግዲህ የአይኮሞስ ቡድን በመሬት ላይ ያለውን መጥቶ ለማረጋገጥም ሙከራ አድርጓል። ከዛም ቀጥሎ ያሉ የሚመለስ ያለባቸው ጥያቄዎች እንዲሁም የፋይል ማጽዳት ስራም በሰፊው ተሰርቷል። ከዛም እንግዲህ ካለፈ በኋላ እዚህ እንግዲህ በፓሪስ የሚገኘው የኢትዮጵያ ሚስዮን በጣም ከፍተኛ የዲፕሎማሲ ስራዎችን ሰርቶ ፋይሉ በሙሉ ድምጽ ለዓለም ቅርስነት ለመመዝገብ ችሏል ማለት ነው። የጌዲኦ ባህላዊ መልካ ምድር በዩኔስኮ መመዝገቡ የሀገሪቱን የቱሪዝም እንቅስቃሴ ለማሳደግና ኢትዮጵያ ያሏትን ሀገር በቀል እውቀቶች ለማስተዋወቅ ያግዛል ተብሏል። የቅርሱ ምዝገባ እንግዲህ ያሉት ጠቀሜታዎች በመጀመሪያ ደረጃ የጌዲዮ ማህበረሰብ ያሉት ማህበራዊ ስርዓቶች እንዲሁም ሀገር በቀል የግብርና እውቀት ለተፈጥሮ ጥበቃ ያለውን ጠቀሜታ ያሳያል። በተጨማሪም ህብረተሰብና ተፈጥሮ ሚዛን የጠበቀ መስተጋብር ሊኖራቸው እንደሚችል ጥሩ የተግባር ማሳያ ነው። ከዚህም በተጨማሪ እንግዲህ የተፈጥሮ ደንን ያከበረ እና መሰረት ያደረገ ጥምር ግብርና ሊኖር እንደሚችል ጥሩ ማሳያ ነው። ይህ እንግዲህ ለኢትዮጵያ ብቻ ሳይሆን ለዓለምም ጥሩ ትምህርት የሚወሰድበት ይህም ልምምድ እንግዲህ በሀገራችንም በተለያዩ አካባቢዎች ልናሰፋው የሚገባ መሆኑ በጣም ሊሰመርበት ይገባል። በተጨማሪ ሀገራችንም በዓለም መድረክ ላይ እንግዲህ ያሏትን አገር በቀል እውቀቶች ዓለም መድረክ ላይ የምታሳይበት መሆኑ እሱም በራሱ ጠቀሜታ ሆኖ ሊቀርብ ይችላል ማለት ነው። የጌዲኦ ባህላዊ መልካ ምድር ቅርስ የማህበረሰቡን መስተጋብርና አኗኗር ከማሳየቱን ባለፈ የተለያዩ እንስሳትና አዝርት ያቀፈ ነው። ተመልካቾች ከኢትዮጵያ ቴሌቪዥን ዜናዎቻችን አሁንም እንደቀጠሉ ናቸው። የዘንድሮው የኢሬቻ በዓል በሆራ ፊንፊኔ መስከረም 26 እና በሆራ አርሰዴ ደግሞ መስከረም 27 እንደሚከበር አባገዳዎችና ሀደ ስንቄዎች ተናገሩ። የበዓሉን አከባበር አስመልክቶ መግለጫ ተሰጥቷል። ሀምራዊት ብርሃኑ ተጨማሪ ዘገባ አላት። ኢሬቻ የኦሮሞ ህዝብ ከአመት አመት ላደረሰውና የክረምቱን ውጣ ውረድ አሳልፎ ወደ ፀሐይ ወራት ላሸጋገረው ፈጣሪ ዋቃ እርጥብ ሳር ይዞ ወደ ወንዝ በመሄድ ምስጋና የሚያቀርብበት በዓል ነው። የእርቅና የሰላም መገለጫ የሆነው ኢሬቻ በደመቀ መልኩ ሊከበር ጥቂት ቀናት የቀረው ሲሆን የበዓሉን አከባበር አስመልክቶ አባገዳዎችና ሀደ ሲንቄዎች መግለጫ ሰጥተዋል። የቱለማ አባገዳና የኦሮሞ አባገዳዎች ህብረት ዋና ጸሐፊ አባገዳ ጎበና ሆላ የገዳ ስርዓቱን ጠብቆ ሊከበር ዝግጅት ተጠናቋል ብለዋል። ኢሬቻ በዓል የ2016 በኦሮሞ ካላንደር አቆጣጠር በሆራ ፊንፊኔ ላይ ይከበራል። በ26 በ27 ደግሞ በኦሮሞ ዘንድ አቃፊና አስታራቂ የሆነች በሆራ ሀርሰዴ ላይ ይሆናል ማለት ነው። ስለዚህ ማንኛውም የኢትዮጵያ ናፋቂዎች ከአውሮፓ ከአፍሪካ ከተለያዩ አገሮች ፊታቸውን ወደዚህ የምታዞሩት ከአገር ውስጥ ደግሞ ከጎረቤት አገሮች ይህንን ቀን የሰላም ይሁንልን፣ በዚህን ቀን ወደምትናፈቁት በጉጉት የምትጠብቁት ወደ ኢሬቻ በዓል በሰላም እንድትመጡ እላለሁ። የሲኮ መንዶ አባገዳና የህብረቱ አባል አባገዳ አሊ መሐመድ ስሩር ኢሬቻ የአብሮነትና የእርቅ በዓል በመሆኑ ሰላማዊነቱን በጠበቀ መልኩ እንዲከበር ሁሉም የገዳ ባህላዊ እሴቱን አክብሮ መገኘት እንዳለበት ተናግረዋል። ኢሬቻ በረከና የዚህን ዓመት የኢሬቻ በዓል በሰላም በደስታ በአብሮነት
እንዲሁም የገዳ ስርዓትን በጠበቀ መልኩ እንዲከበር የሁሉም ድጋፍና ርብርብ ያስፈልጋል። በመሆኑም ባህላዊ አለባበሳችን በመልበስ የገዳ ባንዲራን ብቻ በመያዝና የበዓሉን ባህላዊ ጭፈራ በማከናወን ሊሆን እንደሚገባ መልእክት ያስተላልፋለሁ። የመጫቱ ለማሐደ ሲንቄ አጸዱቶላ የአንድነት የሰላም የፍቅር በዓል በሆነው የኢሬቻ በዓል ላይ ሁሉም የኢትዮጵያ ብሔሮች ብሔረሰቦች እንዲገኙ ጥሪ አቀርባለሁ። በገረብ ከናኑ ገንጀዳ ይያጣ ፈጣሪ ለዚህ በዓል እንኳን በሰላም አደረሰን እላለሁ። የኢሬቻ በዓላችንን የፍቅር የአንድነትና የርቅ ያድርግልን። በሀገራችን የምትገኙ ብሔር ብሔረሰቦችና በውጭ የምትገኙ ትውልደ ኢትዮጵያውያን ሁሉ በሆረፊንፊኔና በሆራርሰዴ መገኘት በጋራ እንድናከብር ጥሪን አስተላልፋለሁ። የኦሮሞ ህዝብ በኢሬቻ በዓለለት የተጣላ ታርቆ ቂሙን ትቶ በንጹህ ልቦና ወደ ወንዝ በመሄድ በዓሉን በአንድነት በደስታ የሚያከብርበት በዓል ነው። ጊዜ መለስ አርገን የበዓል ማዳችንን ብናጤነው ማዱን ለማሳመር ከመደረግ ሽርጉድ ድምቀትን ከመያጎናጽፉ ድባቦች ጀርባ ከደራው የበዓል ገበያ መሃል ያማረውን ምርጦ ከመሸመት ከነዚህ ሁሉ በፊት ሁሉም በቦታው አመቻችቶ የበዓሉን ድባብ ኦን ለማድረግ ቀልጣፋ ላጠቃቀምቹ የገንዘብ መላላኪያ ማግኘት የሁሉም ምኞት ነው። እነሆ ኢትዮ ዳይሬክት ምኞታችንውን እንዲሆን ያብሮነታችን አጋር በመሆን በጊዜ ከጎናችን ተገኝቷል። ኢትዮ ዳይሬክት ላውዳመቱ ከባርማዶ ከወዳጅ ከዘመድ አዝማድ ካስተዋሽ ሚላክሎን ገንዘብ ያለምንም ውጣውረድ ያለተጨማሪ ወጪ በኢትዮ ዳይሬክት በኩል በማስላክ በቀጥታ ወደ ባንክ ሂሳቦ እንዲገባ ያድርጉ። በዓሉን በላቀ አክብሮትና ደስታ ያሳልፉ። በመካፈል እንድመቅ አብሮነታችን እንዳማረ ካመት አመት ይዝለቅ። መልካም አዲስ አመት። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ። የመስቀል ደመራና የኢሬቻ በዓላትን ያለምንም የጸጥታ ችግር እንዲከበሩ የተቀናጀ ዝግጅት መደረጉን የአዲስ አበባ ከተማ አስተዳደር ሰላምና ጸጥታ ቢሮ አስታወቀ። በመዲናዋ የመስቀል ደመራና የኢሬቻ በዓላት በሰላም እንዲከበሩ በማድረግ ሂደት የተደረጉ ዝግጅቶችን በሚመለከት በሁሉም ክፍለ ከተሞች ከተደራጁ የሰላም ሰራዊት አባላት ጋር ውይይት ተደርጓል። በበዓሉ በሰላም እንዲከበሩ በቂና የተቀናጀ ዝግጅት ማድረጉን የከተማ አስተዳደሩ ሰላምና ጸጥታ ቢሮ ኃላፊ ሊዲያ ግርማ ተናግረዋል። ከወዲሁ የጸጥታ ኃይሉ ሌት ከቀን ስራዎችን በተከታታይ በማከናወን ላይ መሆኑን ጠቅሰው ኗሪዎችም ተሳትፎ ተጠናክሮ መቀጠሉን ገልጸዋል። የመዲናዋ ኗሪዎች ያደረጉት ያለውን ትብብርና ተሳትፎ ከመአጠናከር ባለፈ አካባቢያቸውን በትኩረት በመጠበቅ በጸጥታ ጉዳይ የሚያጋጥማቸውን አጥራጣሪ ነገር በአፋጣኝ ለጸጥታ አካላት ማሳወቅ ይኖርባቸዋል ብለዋል። ዘገባው የኢትዮጵያ ዜና አገልግሎት ነው። የኢትዮጵያ መከላከያ ሰራዊት የሀገር ሉዓላዊ አንድነት ማጽናት የሚያስችል አቅም እየገነባ መሆኑን በመከላከያ ሰራዊት የመገናኛና ኢንፎርሜሽን ዋና መምሪያ ኃላፊ ሜጀር ጄኔራል ከፋለው አምዴ ተገለጹ። በአገር መከላከያ ሰራዊት የትምህርት ስልጠና ዋና መምሪያ የመገናኛ ኢንፎርሜሽን ኮሌጅ በ12ኛ ዙር አጭር ኮርስ ያሰለጠናቸውን የመገናኛ አመራሮች አስመርቋል። ሰለሞን ጸጋይ። በሀገር መከላከያ ሰራዊት ትምህርትና ስልጠና ዋና መምሪያ የመገናኛ ኢንፎርሜሽን ኮሌጅ በ12ኛ ዙር አጭር ኮርስ ያሰለጠናቸውን የመገናኛ አመራሮች አስመርቋል። በዚህ ወቅት በመከላከያ ሰራዊት የመገናኛና ኢንፎርሜሽን ዋና መምሪያ ኃላፊ ሜጀር ጄኔራል ከፋለው አምዴ ሰራዊቱ የተሰጠውን ሀገራዊና ህዝባዊ ተልዕኮ በብቃት እየተወጣ ይገኛል ብለዋል። የተከሰቱ የጸጥታ ችግሮችን በማክሸፍና የህግ የበላይነትን በማረጋገጥ የሀገር ሉዓላዊነት አንድነት እየተጠበቀ እንደሚገኝም ተናግረዋል። የሀገር መከላከያ ሰራዊት ራሱን በሰው ኃይልና በዘመናዊ ትጥቅ በማደራጀት የሀገርን ሉዓላዊ አንድነት ለማጽናት ባስተማማኝ ቁመና ላይ እንደሚገኝ ማስተውቀዋል። ብቁ የመገናኛ ኢንፎርሜሽን አመራርና ሙያተኛን በመፍራትና ዘመኑ የደረሰበትን ቴክኖሎጂ መሸከም የሚችል አቅም በመፍጠር የውጊያ ድጋፍና አጠቃቀምን ወደ ላቀ ደረጃ ማሸጋገር እየተቻለ ነው ብለዋል። የሰራዊቱን ግዳጅ መወጣት አቅም ለማሳደግም ከተለያዩ የሰራዊቱ ክፍሎች የተመለመሉ የመገናኛ ኢንፎርሜሽን አመራሮችን አቅም ማሳደግ የሚያስችል ስልጠና መሰጠቱን ተናግረዋል። መከላከያ እንደ ተቋም
አደረጃጀት በሰው ኃይል በቴክኖሎጂና በዘመናዊት በከፍተኛ ደረጃ ራሱን በማደራጀት ሀገራዊ ሉዓላዊነትና ሀገራዊ አንድነትን ለማጽናት የሚያስችል አስተማማኝ ቁመና ላይ ይገኛል። ተመራቂ የመገናኛ ኢንፎርሜሽን አመራሮች በውትድርና ህይወት ያካበቱት ልምድና የወሰዱት ስልጠና ግዳጅ መፈጸም አቅማቸው እንዲጎለብት ማድረጉን ተናግሯል። ወዲህ ዛሬ ተመራቂዎች እቆታችሁ የማረክ ስብጥራችሁ የመጣችሁበት ክፍል አላፊነታችሁና በውትድርና ዓለም ያላችሁት የሥራ ዓለም የተለያየ እንደነበረ ግልጽ በመሆኑ ይህ የተለያየ የሥራ ልምድ ወደ ተቀራራቢና ተመሳሳይ ደረጃ ለማምጣት ላለፉት 4 ወራት የወሰዳችሁት ኮርስ የግድ ነበር። በዚህ በ4 ወራት ቆይታችሁ ወቅት ያገኛችሁት እውቀትና ልምድ ለቀጣይ ሥራችሁና ለውትድርና ሕይወታችሁ ትልቅ መነሻ እንደሚሆንላችሁ ምንም ጥርጥር የለኝም። የመገናኛ ኢንፎርሜሽን ኮሌጅ አዛዥ ኮሎኔል አራጋው መሐመድ ኮሌጁ ሰራዊቱ ግዳጁን በብቃት እንዲወጣ ብቁ የመገናኛ አመራርና ሙያተኛ እያፈራ ነው ብለዋል። ኮሌጁ የሰራዊቱን የመፈጸም አቅም ለማጎልበት የነበረውን የትምህርት ስርዓት በማሻሻል ለ12ኛ ጊዜ ብቁ ያጭር ኮርስ የመገናኛ ኢንፎርሜሽን አመራሮችን ማስመረቁን ገልጿል። ተመራቂዎቹም የነበራቸውን እውቀት ልምድና ክህሎት በማጎልበት ስራቸውን በቅድ ላይ የተመሰረተ ማድረግ የሚያስችል ተመርተና ስልጣና ሲከታተሉ መቆይታቸውን ተናግሯል። የለቱ ሰልጣኝ ተመራቂዎችም በተሰጣቸው ስልጠና ከነበራቸው ልምድና ተሞክሮ ጋር በማዋሃድ ስራቸውን በቅድና በእውቀት ላይ ተመስርተው መስራት እንዲችሉና በየደረጃው ለሚገኝ አመራርም ድጋፍ መስጠት የሚያስችላቸውን አቅም መፍጠር ችለዋል። የመገናኛ ኢንፎርሜሽን ኮሌጅ ምክትል አዛዥ ኮሎኔል ዘሪውን በቀለ በበኩላቸው ለምርቃት የበቁት የመገናኛ ኢንፎርሜሽን አመራሮች የሀገርን አንድነት ማስጠበቅ የሚያስችል ስልጠና እንደተሰጣቸው ተናግረዋል። በቆይታቸውም ሰራዊቱ የሚከተለውን ሳይንሳዊ የውጊያ ጥበብ በማሻሻል ለአዛዦች ውሳኔ የሚረዳ ምክርና አስተያየት ማቅረብ የሚያስችል ሙያዊ ስልጠናን አግኝቷል ብለዋል። ህገ መንግስቱና ህገ መንግስታዊ ስርዓቱን ከማንኛውም ጥቃት የመከላከል አስተሳሰብ እንዲያዳብሩ ተደርጓል። ሰልጣኞች በስልጠና ቆይታቸው ማግኘት የሚገባቸውን የውጊያ ድጋፍ መስጠት የሚያስችል እውቀትና ክህሎት በሙያቸው እንዲያገኙ ተደርጓል። የመገናኛ ኢንፎርሜሽን ኮሌጅ በአጼ ኃይለ ሥላሴ ዘመነ መንግስት የመገናኛ ትምህርት ቤት በሚል ስያሜ በ1953 ዓ.ም ተመስርቶ በሬዲዮ ጥገና፣ በማዞሪያ ስልክ ኦፕሬተር፣ በጄኔሬተር ኦፕሬተር፣ በሞርስ ኦፕሬተር፣ በቴሌፎን ኦፕሬተር እና በቴፒስት ስራ እንደጀመረ ተገልጿል። በአሁኑ ወቅትም በኮሚኒኬሽንና ኤሌክትሮኒክስ በኢንፎርሜሽን እና ሴኩሪቲ እንዲሁም በማኔጅመንት ትምህርት ክፍሎች በዲግሪ፣ በዲፕሎማ፣ በመካከለኛ፣ በአጭር ኮርስ፣ በሰልጥኖ አሰልጣኝ፣ በሪፍሬሽመንት፣ ለሲቪሎች በድጋፍና በሰርተፍኬት፣ ለውጭ ሰልጣኞች ትምህርትና ስልጠና በመስጠት በመከላከያ ሰራዊት ትምህርትና ስልጠና ዋና መምሪያ የሚመራ ተቋም ነው። ይህ የኢትዮጵያ ቴሌቪዥን ነው። በኦሮሚያ ክልል የወንዶ ወረዳ አርሶ አደሮች ከሸንጎራ ገዳ ምርት ጥሩ ገቢ እያገኙ መሆኑን ገለጹ። ያም ሆኖ ግን በበጋ ወቅት የሚያጋጥማቸው የውሃ እጥረት ፈተና እንደሆነባቸው ተናግረዋል። ሀምራዊት ብርሃኑ ተጨማሪ ዘገባ ይዛበታለች። ኑሮውን ለመቀየር ከ2010 ዓ.ም ጀምሮ ወደ ግብርና ዘርፍ የተቀላቀለው አቶ ይፍሩ ታፈሰ በወንዶ ወረዳ የሸንኮራ ምርትን በማምረት ከሚያገኘው ገቢ ኑሮው እየተሻሻለ መምጣቱን ይገልጻል። ገቢው እያደገ በመምጣቱም አማራጭ ስራዎችን ለመስራት በዝግጅት ላይ ነኝ ይላል። ሸንኮራው ገቢው ያው አግኝቼበታለሁ ማለት ይቻላል። ቤት ሰራለው የዶሮ እርባታን በዚሁ ገቢ ማለት ነው። ወደ ዶሮ እርባታ ለመግባት እቅዷል። እዚህ ሸንኮራ ውስጥ ቀጫጫው ምትዩም ትልቅ ምትዩም ዋጋቸው ተመሳሳይ ነው። 17 ብር ሂሳብ ነው የሚሄደው እና ያንን አስልተሽ ነው እንግዲህ ገበያ ይሄን አክል ነው ብለሽ ማወቅ የምትችይው። እና ሸንኮራ በእርግጥ ጥሩ ከተሰራ ጥሩ ምርት ነው የሚገኘው። አሁን ለምሳሌ የሸንኮራ የምታዩት አንጓው ዘለግ ይላል። አሰራሩን ካሳመርሽ ያው መዳበሪያውንም ፍጉንም በቆንጆ ሁኔታ ከተሰጠው የአማረ ምርት ነው የሚሆነው። የሸንኮራ ምርት ትጋትና ክትትል ይፈልጋል የሚሉት የወንዶ ወረዳ አርሶ አደሮች በአሁኑ ወቅት በጥሩ ዋጋ በመሸጣቸው ቤተሰባቸውን ከማስተዳደር አልፈው ቋሚ ንብረት እያፈሩበት ነው። ሸንኮራ መስራት ከጀመርን ጀምሮ በጣም ሰፊ ለውጥ አለ። ልጆቻችንን የምናስተዳድረው በሱ ነው። ቤተሰባችን የሚመራው በሱ ነው። ለውጥ አለ። የተለያዩ ነገሮችን የምናደርገው በዚሁ በሸንኮራ ነው። የተለያዩ መሬቶች አሉ። እንደ አጋጣሚ ሆነው ይህ ይዞታችን ነው ይሄኛው መሬት። ሌላ ቦታዎች ደግሞ ይህን በመስራት ያተረፍኳቸው
ብዙ መሬቶች አሉ። ሲደርስ ያው ከ300 እስከ 400 ሺህ ብር ይጣበቃል። በቶሎ ቶሎ መስራት ይፈልጋል። በያ 3 ወሩ በያ 2 ወሩ ይሰራል። ክረንት በጋ ጊዜ በ3 ወር 4 ወር ይሰራል። ቤቴን አሳድሮኛል፣ ልጆቼን አስተምረዋል። ይህ የሸንኮራ አገዳ በውስጡ ጠቃሚ ንጥረ ነገሮችን የያዘ በመሆኑ ለሰውነታችን የተለያዩ በሽታዎችን ይከላከልልናል፣ የአእምሮ ጤንነትን ይሰጣል፣ እንደዚሁም ደግሞ ለሰውነታችን ጥንካሬም የራሱ አስተዋጽኦ አለው። አሁን ላይ በዚህ የሸንኮራ ጭማቂ ጁሶች እንደዚሁም ደግሞ ኬኮች እየተሰሩ ነው የሚገኙት። ይህም ፍላጎቱ እንዲጨምር ያደርገዋል። ሸንኮራ ጥሩ አቋም እንዲኖረውና በገበያ ላይ ጥሩ ዋጋ እንዲያወጣ ውሃ አስፈላጊ ነው የሚሉት አርሶ አደሮቹ በበጋ ወቅት የውሃ እጥረት ያጋጥመናል ይላሉ። በበጋ ወቅት የአገዳ እንደምታዩ በጣም ውሃ ፈላጊ ነው። ሰውነቱ በሙሉ በውሃ ነው የሚያድገው። የመስኖ አደረጃጀት የለም፣ መስኖ አልተሰራም። በባህላዊ መልኩ ነው የምንጠቀመው። ከማሳ ዝግጅት ጀምሮ እስከ ምርት ስብሰባ ድረስ ለአርሶ አደሩ ሙያዊ ድጋፎችን እያደረግኩ ነኝ ያለው በኦሮሚያ ክልል የወንዶ ወረዳ ግብርና ቢሮ፣ ምርቱ በተለያዩ አካባቢዎች ተፈላጊ እየሆነ በመምጣቱና ጥሩ ዋጋ እያወጣ በመሆኑ አርሶ አደሩ ተጠቃሚ እየሆነ ነው ብሏል። እንደ ወረዳችን የሸንኮራ የመሬቱ ሽፋኑ ወደ 400 ሄክታር አካባቢ ይሆናል። ከአንድ ሄክታር ወደ 20 አይሱዚ ነው የሚወጣ። ይህ 20 አይሱዚ ደግሞ ወደ ብር ሲተመን ደግሞ ከ800 ሺህ እስከ 1 ሚሊዮን አካባቢ የሚጠጋ ገንዘብ ይወጣል ማለት ነው፣ ከአንድ ሄክታር ማለት ነው። ትልልቅ አገራችን ውስጥ ያሉት ከተሞች ላይ በመኪና ተጭኖ የሚሄድበትና አርሶ አደር ጥሩ ገቢ እያገኘበት ያለበት ደረጃ ነው ያለው ማለት ነው። በወንዶ ወረዳ በበጋ ወቅት የውሃ እጥረት መኖሩን የገለጹት አቶ ኢማም ችግሩን ለመፍታት ከሲዳማ ክልል ጋር እየተወያየን ነው ብለዋል። ከሲዳማ ክልል አቋርጠው ወደዚህ ውሃ ስለሚመጣ ስፔሻሊ በጋ ላይ ኢላይ ለጫት ህዝቡ ሲዳማ ክልል ላይ በብዛት ይጠቀሙበታል። ያኔ ደግሞ ውሃ እጥረት ይገጥመናል። ሌላ ጊዜም ክረምት ችግር የለብን፣ ክረምት ላይ ውሃ አለን። ይህንን ደግሞ ከክልሉና ከሲዳሞ አጎራባች ወረዳዎች ላይ እየተነጋገርን ግብርና ምርት ላይ ችግር እንዳይመጣ እየተወያየን ለመስራት አቅደናል። በኦሮሚያ ክልል የወንዶ ወረዳ አርሶ አደሮች ከሸንኮራ ምርቱ ከሚያገኙት ገቢ ባሻገር የሸንኮራ ተረፈ ምርቶችን ለከብቶች መኖ በማዋል ከብቶችን በማደለብና በወተት ምርት ተጨማሪ ገቢ እያገኙ ነው። ታና ከተማ ነዋሪዎች የጎመን ዘመን አልፎ የገንፎ ዘመን ሲገባ እንቅፋት ከመንገድ ይወገድ፣ በረከት ቤቶ ይግባ። ቡቃያው ብሩክ ይሁን ከዓመት ዓመት ሚታፈስ፣ ሌማቱ ሞልቶ ይትረፍ፣ ትውልድ ከጆ ይጉረስ። አዲስ ተስፋ ሲያቆጠቁጥ ምድር በአዴ ስትሸለም፣ በስኬት ጠመዝማዛው ጉዞ ጉልበት በዳገት ቢደክም፣ የጎበዞች ኃያል ጉልበት የተስፈኞች እምቅ አቅም፣ ዘመን ተሻጋሪ እጃችን ዛሬም ለትጉሃን አይነጥፍም። መልካም አዲስ ዓመት። የኢትዮጵያ ልማት ባንክ የልማት አጋሩ። የማዕከላዊ ኢትዮጵያ ክልል የፖለቲካ ማዕከል በሆነችው ሆሳና ከተማ የነዋሪዎች የረጅም ጊዜ ጥያቄን የሚመልሱ የውስጥ ለውስጥ የአስፓልት መንገዶች እየተገነቡ ነው። የመንገዶቹ ግንባታ መጓተት ታይቶበታል የተባለ ሲሆን እስከ መጋቢት ድረስ 14 ኪሎ ሜትር ርዝመት ያላቸው የአስፓልት መንገዶች ለትራፊክ ክፍት ይሆናሉ ተብሏል። ንብረት የተሆነ ተጨማሪ አለው። በቅርቡ የማዕከላዊ ኢትዮጵያ ክልል የፖለቲካ ማዕከል በሆነችው ሆሳና ከተማ በነዋሪዎቿና በከተማ አስተዳደሩ ትብብር ገጽታዋን የሚቀይሩ የውስጥ ለውስጥ የአስፋልት መንገዶች እየተሰሩ ነው። በከተማዋ 2014 ላይ 14 ኪሎ ሜትር ርዝመት ያላቸው የአስፋልት መንገዶች ግንባታ መጀመራቸው ይታወሳል። መንገዶቹ ህብረተሰቡ ደጋግሞ እንዲሰሩለት ሲጠይቃቸው የነበሩ ናቸው ተብሏል። ማህበረሰቡ እንደፈለገ እንዳይጠቀም አገልግሎት የማገኘት ነገር አስቸጋሪ ነበርና
ይሄን መንገድ መስራት አለብን በሚልክ ህዝብ ራሱ ተነጋግሮ በከተማ አስተባባሪነት በቦርዱ አስተባባሪነት ቦርድ ተቋቁሞ መጀመሪያ በቦርዱ አስተባባሪነት ካለ ከአገልግሎት ችግር ነው ከመንገድ አገልግሎት ችግር ነው መንገዱ መጥፎ ነበርና ይሄን መንገድ መጥፎነትን አስተካክለን ለማስተካከል ህዝቡ በድቃት በመነሳቱ ነው። የከተማዋ ነዋሪ በውስጥ ለውስጥ መንገዶች አለመኖር ተቸግሮ እንደነበር ማሳያው የመንገዶቹ ግንባታ ሲጀመር የተጠየቀውን ገንዘብ በቅንነት ከፍሏል። እኔ ያለሁበት ቀበሌ አራዳ ቀበሌ ነው የሚባለው። በዚህ አራዳ ቀበሌ ከአንድ ሚሊዮን ብር በላይ የህብረተሰብ ተሳትፎ ከዚህ በፊት ወጥቷል። አሁንም የሚቆም ነገር አይደለም፣ ቀጣይነት ያለው ነገር ነው። የውስጥ ለውስጥ መንገዶች 2015 መጨረሻ ላይ ለአገልግሎት ክፍት ይሆናሉ ተብሎ ጊዜ ተቀምጦላቸውም ነበረ። ይሁን እንጂ በክረምት ወቅት የመንገዶቹ የግንባታ ስራ በታሰበው ልክ ባለመከናወኑ ተጨማሪ ወራትን በመውሰድ እስከ መጋቢት ስራዎችን በማጠናቀቅ ለትራፊክ ክፍት ይሆናል። እነዚህ አሁን ያለቁ መንገዶች ላይ አስፋልት የማልበስ ስራ ላይ ኦልሞስት እስከ መጋቢት ወይም እስከ የካቲት መጨረሻ ድረስ ይሄ አሁን ነባር 14.13 ኪሎ ሜትሩ ተጠናቆ ለህዝቡ ተጠቃሚነት ለትራፊክ እንትን አገልግሎት ይሰጣል የሚል እምነቱ አለን። መንገዶቹ እንዲሰሩለት ደጋግሞ ሲጠይቅ የነበረው የከተማው ነዋሪ ቤቱን ያለ ካሳ ክፍያ አፍርሶ አንስቷል። ዛሬ ላይ በግንባታው ላይ ለወራትም ቢሆን መዘግየት እንዲኖር አይፈልግም። ይህን እውነታ ደግሞ የሀዲያ ዞን አስተዳደርም ይጋራዋል። የህብረተሰቡ ተሳትፎ፣ የህብረተሰቡ ኮሚትመንት፣ የህብረተሰቡ ከጎናችን መቆም እጅግ በጣም ደስ የሚል ነው። ስለዚህ በዚህ አጋጣሚ እኔ ያው ከዚህም በፊት ደጋግሜ ምስጋና አቅርቤያለሁ። ምስጋና ለማቅረብ ወዳለው ኮምፕሌን ቢያቀርብም ራይት አለው ማለት ነው። የተጀመሩ የአስፋልት መንገዶችን በማጠናቀቅ በቀጣይ ጊዜያት 60 ኪሎ ሜትር የሚጠጋ የውስጥ ለውስጥ የአስፋልት መንገዶችን ለመገንባት መታቀዱን ዞኑ አስታውቋል። 8 ዓመት የ60 ኪሎ ሜትር የውስጥ ለውስጥ አስፋልት ሽፋን እንሰራለን ብለን ነው እቅዳችን የነበረውና ስራውን የጀመርነው አምና ነው 2014 ላይ ነው። የመጀመሪያው ፌዝ ላይ የጀመርነው ስራ 14.134 ኪሎ ሜትር ነበርና ይሄኛው 14.134 ኪሎ ሜትር በአሁኑ ሰዓት 70% ስራው አልቆ በሰባት ፕሮጀክት የተከፋፈለ ነው። ከሰባቱ ፕሮጀክቶች ኦልሞስት ሶስቱ ተጠናቀው ለትራፊክ ክፍት ሆነው አሉ። ቀሪዎቹ አራቶች የመጨረሻው የአስፋልት ላየር ነው ብቻ ነው የሚቀረውና ስለዚህ እንደ አጠቃላይ የ14.134 ኪሎ ሜትሩን 70% ጨርሰናል። እሱ አምና የጀመርነው ነው። ዘንድሮ ደግሞ 6 ኪሎ ሜትር 5.6 ኪሎ ሜትር ስራ ጀምረናል። 5.6 ኪሎ ሜትርን 14.134 ላይ ስንጀምር ወደ 21 ኪሎ ሜትር አካባቢ ነው የሚሆነው ማለት ነው። ሆሳና እድሜ ጠገብ ከሆኑ ከተሞች ስሙ አይጠቀሳል። የሚሰሩ የመሰረተ ልማት ስራዎችም ይህን ታሳቢ በማድረግ እድገቷን በሚያግዝ መልኩ ይፈጸማሉ ተብለዋል። ተመልካቾች የዕለተ እሁድ የምሽት ዜናዎቻችን አሁንም እንደቀጠሉ ናቸው። ወደ ቀጣዩ ዜና አልፋለሁ። የፌዴራልና የክልል የብልጽግና ፓርቲ ከፍተኛ አመራሮች ሀብት መፍጠርና ማስተዳደር በሚል መሪ ሀሳብ በአዳማ ከተማ የሚገኙ ትላልቅ ኢንዱስትሪዎችን ጎበኙ። የብልጽግና ፓርቲ ከፍተኛ አመራሮች ከዳ ወደ ምንዳ በሚል መሪ ሀሳብ የተዘጋጀው የመጀመሪያው ዙር ስልጠና በአዳማ ከተማ እየተካሄደ ነው። በስልጠናው ላይ ከፌዴራልና ከሁሉም ክልሎች የተውጣጡ ከፍተኛ አመራሮች እየተሳተፉ ሲሆን በዛሬው ዕለትም በአዳማ ከተማ የሚገኙ ትላልቅ ኢንዱስትሪዎችን ጎብኝተዋል። ከፍተኛ የመንግስት የስራ ኃላፊዎቹ ስልጠናው ትልቅ አቅም እንደሚፈጥርን ገልጸው በጉብኝታቸውም የኢትዮጵያን እምቅ ሀብቶች መጠቀምና በአግባቡ የማስተዳደር ሂደቶችን መገንዘባቸውን ገልጸዋል። አመራሮቹ በሁሉም መስክ ያሉ የኢትዮጵያን እምቅ ሀብቶችን በአግባቡ ተረድቶ ጥቅም ላይ መዋል እንደሚገባም ተናግረዋል። ኃላፊዎቹ በጋራ አልምቶ መጠቀምና በተገቢው መንገድ ማስተዳደር እንደሚገባም ነው የገለጹት። በጉብኝታቸው ኢትዮጵያን የሚያሻግሩ በርካታ የልማት ክንውኖች መኖራቸውን እንዳዩ ጠቅሰው የሀገሪቷን እድገትና ብልጽግና ለማረጋገጥ አመራሩ ጨምሮ የህዝቡ ትብብርና የጋራ ልማት ወሳኝ መሆኑን ተናግረዋል። በፋብሪካዎች የተመለከትናቸው ሀብት የመፍጠርና የማስተዳደር ልምድ እንዲሁም እንደ ሀገር ሀብቶችን በአግባቡ ማወቅ መጠቀምና ማስተዳደር የሚቻልበት ሁኔታ ነው ብለዋል። ሀገራዊና ዓለም አቀፋዊ ተለዋጭ ሁኔታዎችን በአግባቡ ተገንዝቦ ፈተናዎችን ወደ እድል በመቀየር ለሀገር እድገትና ለህዝቦች ተጠቃሚነት በጋራ የሚያነሳሳ ስልጠና መሆኑንም ጠቅሰዋል። የክልል ርዕሳነ መስተዳድሮችና ከፍተኛ አመራሮችም ኢትዮጵያ ሰፊ የመልማት አቅም ያላት በመሆኑ በየአካባቢው ያሉ እምቅ ሀብቶችን በማልማት ወደ ሀገራዊ ሀብት መቀየር እንደሚገባም ተናግረዋል። የብልጽግና ፓርቲ ምክትል ፕሬዚዳንትና የዋና ጽህፈት ቤት ኃላፊ አደም ፋራህ የብልጽግና ፓርቲ ለህዝቡ የገባውን ቃል ማስፈጸም የሚያስችል የአመራር አቅም የመፍጠርና ዓለምን የሰነቀ ስልጠና መሆኑንም መግለጻቸው የሚታወስ ነው። ፓርቲው ሁለንተናዊ ብልጽግና ለማረጋገጥ በሚያደርገው ጥረት በተለይም የአመራሩ
አስተሳሰብን የተግባር አንድነት ወሳኝ መሆኑንም አስገንዝበዋል። በመሆኑም በየደረጃው ያሉ አመራሮችን በስልጠና አቅም የመገንባት ስራ ተጠናክሮ የሚቀጥል መሆኑንም አረጋግጠዋል። ዘገባው የኢትዮጵያ ዜና አገልግሎት ነው። ቀጥለናል። በኗሪነቱም በዲላ ከተማ የሆነው የ15 አመቱ ታዳጊ ከትምርቱ ጎን ለጎን በመኖሪያ ቤቱ ውስጥ ማር ያመረተ ይገኛል። ታዳጊው ማር የሚያመርተው ራሱ በሰራቸው የንብ ቀፎዎች ሲሆን በዚህም ዘርፍ ትልቅ ደረጃ የመድረስ ህልም እንዳለው ለሪፖርተራችን ተስፋዬ ለሚሳ ነግሮታል። እንደሚከተለው ይቀርባል። ታዳጊ ሱራፌል ወልዴ ይባላል። ኗሪነቱ በዲላ ከተማ ነው። እድሜው 15 ሲሆን የ6ኛ ክፍል ተማሪም ነው። ወላጆቹ እንደሚገልጹት ታዳጊ ሱራፌል ከልጅነቱ ጀምሮ ከትምርቱ ጎን ለጎን የተለያዩ የፈጠራ ስራዎችን የመሞከር ትልቅ ዝንባል ያለው። ገና በ14 አመቱ ታዲያ የንብ ቀፎዎችን በመስራት ንብ የማነብ ፍላጎቱን እውን ማድረግም ችሏል። ንብ ማነብ የቻልኩት እንደዚህ አባቴ እንደዚህ ከንቦች እንደዚህ ዛፍ ላይ ምናምን ሲያስቸግሩ አየና እንደዚህ አበባው ምናምን ለመቅሰም ሲመጡ ምናምን እንደዚህ አየና ከገጠር እዚህ እንትን ሚውል ሰው ያለ የገበሬ ነው። ከዛ ለምን አላመጣም ማለትና አምጥቶ እዚህ ያሽቶ ምናምን ሰቀለ። ከዛ ንቡ ምናምን እንደዚህ ቤት ቁጭ ብዬ ያቀፎ ላይ ሊገባ ይጮሃል። ከዛ ይሄ ነገር ምንድን ነው ብዬ እኔም አላቅም ነበር። ከዛ ይሄ ምንድን ነው ብዬ ሄድኩኝና ሳየው ንቦች ናቸው ወደ ቀፎ የገቡ ነው። ይሄ ነገር እኔም አልሰራም ብዬ አሰብኩኝና ቀፎ ትንሽ በእንጨት ትንሽ የሰራውኝና የሚቀበውን ነገር ምናምን ቀብቼ አጥኜ ምናምን ሰቀልኩት። እንደ ሰቀልኩት ንቦቹ በሰባት በስምንት ቀኑ መጥተው ገቡ። ከዛ በኋላ በቃ ለመድኩት ያው ወደ ትልቅ ደረጃ ደርሻል። በራሱ የሰራቸው ሰባት የንብ ቀፎዎች ያሉት ታዳጊ ሱራፌል ማር እየሸጠ ቤተሰቦቹንም እየደገፈ ይገኛል። ብዙ ሽጫለሁኝ። እናም ብሩን የማደርገው ለቤት ለእናቴ ለአባት በቃ የምፈልገው ለትምህርቴ ደብተሬን ምኔን ምኔን ገዛል። በተረፈ ደግሞ ከኔ ከተረፈ ለቀፎ ለንቦቹ የሚሆን ቀፎ ጣውላ ገዛና ቁጭ ብዬ ራሴ ሰርቼ ሰቅለዋል። ለንቦች ትልቅ ፍቅር እንዳለው የሚናገረው ታዳጊ ሱራፌል ተጨማሪ ዘመናዊ የንብ ቀፎዎችን ቢያገኝ ለወደፊት በዚሁ የስራ መስክ ትልቅ ደረጃ የመድረስ ህልም አለው። ትልቅ ቦታ ነው ወይ ንቦችን እያነብኩ ከኢትዮጵያ ተርፎ ወደ ውጭ ሀገር ኢንቨስት ሳደርግ እሱ ነው የሚታየኝ። ታዳጊ ሱራፌል ያለበትን ዘመናዊ የንብ ቀፎ ችግር በሚመለከት የጠየቅናቸው የዲላ ከተማ ከንቲባ ተስፋ ጽዮን ዳካ የከተማ አስተዳደሩ ድጋፍ እንደሚያደርግለት ተናግረዋል። ደስ የሚለው የወጣት ሱራፌል እንቅስቃሴ በዚህ እድሜው ለስራ ተነሳስቶ እንደዚህ አይነት ስራዎችን ደግሞ ሰርቶ ራሱን ለውጦ ቤተሰቡን ደግፎ ከቤተሰብ ከመጠበቅ ከጥገኝነት ለመውጣት የሚያደርጋቸው እንቅስቃሴዎች በጣም የተሻሉና ደስ የሚሉ ናቸው። ከተረጂነት የመውጣት ፍላጎት ያላቸው አቅም ያላቸው ወጣቶችን መፍጠር የሚቻልበት እድል እንዳለ ማሳያ ነውና እንደዚህ አይነት ልጆችን ማበረታታት ከኛም ይጠበቃል። እናውቃቸዋለን፣ ግን ይበልጥ አንድ ሱራፌል ብቻ ሳይሆን ብዙ ሱራፌሎች እንዲፈጠሩ አድርጎ የሱንም አቅም እያሳደጉ ለትምህርትም ለራሱም ጥቅም ወደ ኋላም እንዳይመለስ የማድረጉን ስራ መስራት ያስፈልጋል። ታዳጊ ሱራፌል ገና በ15 አመቱ ከትምርቱ ጎን ለጎን የንብ ማነብ ስራ ላይ መሰማራቱ ለብዙ ወጣቶች ምሳሌ ሊሆን እንደሚችልም ከንቲባው ገልጸዋል። ተመልካቾች እዚህ ጋር የድጋሚ አርዕስተ ዜናዎችን ላስታውሳችሁ። የጌዲዮ ባህላዊ መልክዓ ምድር በተባበሩት መንግስታት የትምህርት የሳይንስና የባህል ድርጅት ዩኔስኮ ተመዘገበ። የዘንድሮው የኢሬቻ በዓል በሆራ ፊንፊኔ መስከረም 26 እና በሆራ አርሴዴ መስከረም 27 እንደሚከበር አባ ገዳዎችና ሀደ ስንቄዎች ገለጹ። ከውጭ በየመን ለአመታት የዘለቀውን ግጭት ለመፍታት የሰላም ውይይት ለማድረግ የየመን ልዑካን ቡድን ሳውዲ አረቢያ ገባ።
قدلنا التملكاتوش بغامبيلا كتما يبارونز مولتو قدات هار الرسم بغامبيلا كتما يبارونز باس قتلو يوها متلقلق بركاتان واريوشن كمنورياك اياتشو سيافناكل بنبرت لايم كفتنيا قدرات هار رسوال تبلوال بكتماو يتلا يوك أبليوشن اتشو قداتو يدرس باتشو بأكبابيو يدرسو يوها متلقلق كفتنيا قدات اندار الرسن بنبرت لايم كفتنيا قدات مدرسون يكبابيو نواريوش تناغروال يبارونز مولات بكتايم يكفا قدات لياس قتلي چلال لميلوت نواريوشو منغست ቸኳይ መፍቴ ሊሰጣቸው እንደሚገባም ተቆሟል የጋምቤላ ከተማ ከንቲባ ተወካይና የጤና ጽፈት ቤት ኃላፊ አቶ ሳይመን ቲያጅ የደረሰው ጉዳት ከፍተኛ መሆኑን ገልጸው የጉዳቱ ሰለባ የሆኑ ነዋሪዎችን የመለየት ሥራ እየተሰራ መሆኑንም ተናግረዋል ዘገባው የጋምቤላ ብዙሃን መገናኛ አገልግሎት ነው የውጭ ዜና በየመን ላመታት የዘለቀውን ግጭት ለመፍታት የሰላም ውይይት ለማድረግ የየመን ልዑካን ቡድን ሳውዲ አረቢያ ገባ ከ2015 ጀምሮ በየመን በዘለቀው ግጭት በሺዎች የሚቆጠሩ ዜጎች ህይወታቸውን ማጣታቸው የሚታወስ ነው በሳውዲ አረቢያ የሚደረገው የሰላም ውይይትም ግጭቱ እንዲያበቃ የሚያስችሉ መፍትሄዎችን ያመጣል የሚል ተስፋ በብዙዎች ዘንድ ፈጥሯል የሚደረገው የሰላም ውይይት አጀንዳዎችና እነማን ይሳተፋሉ የሚለው ግልጽ ባይደረግም አሜሪካ ውይይቱ መደረጉን እንደምትደግፍ ገልጻለች ውይይቱ በየመን ያለውን ጦርነት ማቆም እንዲቻል ወሳኝ አስተዋጽኦ ይኖረዋል ተብሎ እንደሚጠበቅ አልጀዚራ ዘግቧል በዓለም አቀፍ ደረጃ ግዙፍ የተባለለት የጦር መሳሪያዎች አውደ ርዕይ በለንደን እየተካሄደ ነው የጦር መሳሪያው አውደ ርዕዩ በሩሲያና ዩክሬን መካከል ከተጀመረ በኋላ ለመጀመሪያ ጊዜ የተካሄደና በርካታ ኩባንያዎችም የተሳተፉ